እንግዲህ ያው ሁላችንም እንደምናውቀው መጽሐፍ ቅዱስ ለሁለት የተከፈለ ነው፣ ብሉይ ኪዳን እና አዲስ ኪዳን። ብሉይ ኪዳን ማለት የኦሪት ሕግ ወይንም ደግሞ የአይሁድ ቅዱስ መጽሐፍ ሲሆን፣ አዲስ ኪዳን ደግሞ እግዚአብሔር የገባውን የተስፋ ቃል የፈጸመበት ማለት ነው። ለዚህ ነው አዲስ ኪዳን የተባለው እና ስለ ተስፋ ቃል ትንሽ መናገር እወዳለሁኝ። ኪዳን ማለት ምንድን ነው? ወይንም ደግሞ ቃል ኪዳን አለኝ ስንል ምን ማለታችን ነው? አሁን ለምሳሌ ኪዳን ወይንም ደግሞ ቃል ኪዳን በሁለት ሰዎች መካከል ሊሆን ይችላል። አሁን ለምሳሌ ክርስቲያኖች የጋብቻ ስነ ስርዓት በሚፈጽሙበት ጊዜ እግዚአብሔርን ምስክር አድርገው ሰዎችን ምስክር አድርገው ቃል ኪዳን ይገባባሉ። ይሄ አሁን በወንድና በሴት መካከል ያለው ቃል ኪዳን ማለት ነው። እንግዲህ አሁን ዋናው ነገር አሁን እኔ መናገር የምፈልገው እግዚአብሔር ከሰዎች ጋር ያደረገውን ኪዳን ነው። ስለዛ ነው የምናገረው ማለት ነው እና ስለዚህ ኪዳን ማለት ስምምነት ነው፣ ወይንም ደግሞ በእንግሊዝኛው ኮቨናንት ነው የሚሉት እና እግዚአብሔር ከቸርነቱ የተነሳ ከምሕረቱ የተነሳ ከርኅራኄው የተነሳ ለሰዎች የገባላቸው የተስፋ ቃል ነው እና ይሄ የተስፋ ቃል ቶሎ አይፈጸምም በአብዛኛው ማለት ነው። እግዚአብሔር የተስፋ ቃልን ይሰጣል። ከዛ በኋላ ጊዜውን ጠብቆ ከብዙ ጊዜ በኋላ ብዙ ትውልድ ካለፈ በኋላ ይፈጸማል እና ይሄ ደግሞ እግዚአብሔር የሚሰራበት መንገድ ነው። እግዚአብሔር ይመስገን። ዘላለማዊ ኪዳን ስለ አንድ ቤተሰብ፣ ስለ አብርሃም ቤት መዳን ነበር በኦሪት ዘመን። በኋላ ደግሞ በአዲስ ኪዳን ለዓለም ሕዝብ ሁሉ መዳን ሆኗል። በሂደት ከእግዚአብሔር ቃል እናያለን። በኦሪት ዘመን ከክርስቶስ ልደት በፊት እግዚአብሔር ዘንድ ቃል ኪዳን ነበር። ዘፍጥረት ምዕራፍ 17 ላይ ሀሳቡን እናገኛለን። ዘላለማዊ ኪዳን ማለት ስለ መንግስተ ሰማይ፣ ስለ ነፍስ መዳን፣ ስለ ጽድቅ ነው። እግዚአብሔር ለአብርሃም እና ለዘሮቹ የገባለት ዘላለማዊ ኪዳን ጊዜውን ጠብቆ በአዲስ ኪዳን ተፈጸመ። ስለዚህ አሮጌው ኪዳን ማለትም ብሉይ ኪዳን በአዲስ ኪዳን ውስጥ አለ ማለት ነው። በአዲስ ኪዳን እግዚአብሔር ከእስራኤል ቤት ጋር የገባው ቃል ኪዳን አለ ዕብራውያን ምዕራፍ 8 ላይ። ግን ያንን ሀሳብ ከማንሳቴ በፊት ስለ እስራኤል ስም ትንሽ አብራራለሁኝ። ስለ ቃል ኪዳን ወይንም ደግሞ ስለ ዘላለማዊ ቃል ኪዳን እግዚአብሔር በአዲስ ኪዳን ከእስራኤል ቤት ጋር ቃል ኪዳን ይገባለው ስላለው ነገርን ነው የማነሳ። ከዛ በፊት ግን እስራኤል የሚለው ስም ትንሽ መግለጥ ፈልጋለሁኝ እና እስራኤል የአብርሃም የልጅ ልጅ ነው። አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ። ያዕቆብ ራሱ ነው እስራኤል ተብሎ የሚጠራው እና እስራኤል የሚለው ስም እንግዲህ ያዕቆብ እግዚአብሔር እንዲባርከው በጣም ይፈልግ ስለነበረ እግዚአብሔር ሰጠው ማለት ነው። ከበረከት ጋር የተያያዘ ነው እና ይህንን ሀሳብ የምናገኘው ኦሪት ዘፍጥረት ምዕራፍ 32 ቁጥር 28 ላይ ነው። እና እንግዲህ በመጀመሪያ እግዚአብሔር ከአብርሃም ጋር ነው ቃል ኪዳን የገባው እና አብርሃም እና ሳራ ልጅ ሳይወልዱ ቆዩ። እግዚአብሔር ክብሩን በእነሱ ላይ ለመግለጥ ስለፈለገ እና እግዚአብሔር ሲያነጋግረው አብርሃምን እና ከአብርሃምና ከሳራ ከሚወለደው ከይስሐቅ ጋር ዘላለማዊ ቃል ኪዳን እንደሚገባ ኦሪት ዘፍጥረት ምዕራፍ 17 ላይ እግዚአብሔር ተናግረው ማለት ነው። ስለዚህ ይህ ዘላለማዊ ቃል ኪዳን
ለይስሐቅና ከይስሐቅ በኋላ ለዘሮቹ ነው እግዚአብሔር ቃል ኪዳንን የገባው እና ይሄንን ነገር ደግሞ በአዲስ ኪዳን ተፈጽሞ እናያለን ማለት ነው። እንዴት ለምለው ነገር ጌታ ኢየሱስ ክርስቶስን የወለደችው ማርያም በመዝሙሯ ላይ የተናገረችው ነገር አለ እና ሉቃስ ወንጌል ምዕራፍ 1 ላይ የተናገረችው ነገር አለ እና ስለ አብርሃምና ስለ እስራኤል ያነሳችው ነገር አለ። ኢየሱስን የወለደችው ማርያም በምስጋና መዝሙሯ ላይ የጻፈችው ነገር አለ። እንግዲህ ይሄንን የምስጋና መዝሙር የጻፈችው መልአኩ ገብርኤል በመንፈስ ቅዱስ አማካኝነት ሕፃን ልጅን እንደምትጸንስ ከነገራት በኋላ ነው። እና ሉቃስ ወንጌል ምዕራፍ 1 ቁጥር 54 ላይ እንዲህ ብላ ጻፈች፣ ምሕረቱን በማስታወስ ባሪያውን እስራኤልን ረድቷል። ይህም ለአባቶቻችን እንደተናገረ ለአብርሃም እና ለዘሮቹ ያለውን ለዘላለም ለመጠበቅ ነው። እና እንግዲህ እግዚአብሔር ለአብርሃም የገባለት ዘላለማዊ ቃል ኪዳን ምንድን ነው? ከእግዚአብሔር ቃል እናያለን። ኦሪት ዘፍጥረት ምዕራፍ 17 ቁጥር 7 ላይ እግዚአብሔር አብርሃምን ጎበኘው እና እንግዲህ እግዚአብሔር ከአብርሃም ጋር መነጋገር ጀመረ ማለት ነው። እንግዲህ እግዚአብሔር መልአክ ይሁን እግዚአብሔር ራሱ ይሁን ምንም የምናውቀው ነገር የለም፣ ግን መጽሐፍ ቅዱስ ላይ እንደተጻፈ እግዚአብሔር ከአብርሃም ጋር ንግግር እንዳደረገ ነው። እና እግዚአብሔርም እንዲህ አለው፣ ዘርህን እጅግ አበዛለሁ፣ በእኔና በአንተ ከአንተ በኋላ ከዘርህ ጋር ከትውልድ እስከ ትውልድ ለዘላለም ኪዳኔን እመሰርታለሁ ካለ በኋላ ቁጥር 19 ላይ እንግዲህ ያው ካሁን በፊት እንደጠቀስኩኝ አብርሃምና ሳራ ልጅ ሳይወልዱ አረጁ፣ ተስፋ ወደ መቁረጥም ደረሱ። ሆኖም እግዚአብሔር እንግዲህ ለእግዚአብሔር የሚሳነው ነገር ስለሌለ እንግዲህ እግዚአብሔር የተስፋ ቃሉን እንደሚፈጽም ነገራቸው ማለት ነው። እና ለአብርሃም ሚስት ሳራ ወንድ ልጅን ትወልዳለች፣ ስሙንም ይስሐቅ ትለዋለ ካለ በኋላ እግዚአብሔር ነው እንግዲህ አሁን እዚህ ጋር እኔም ከእርሱ በኋላ ለዘሩ ሁሉ የሚሆን የዘላለም ኪዳን ከእርሱ ጋር እገባለሁ አለው ማለት ነው። እግዚአብሔር ለአብርሃም እና ለዘሮቹ የገባለት የተስፋ ቃል ወይንም ቃል ኪዳን ማርያምን ትዝ ያላት መልአኩ ገብርኤል ካነጋገራት በኋላ ነው። ሉቃስ ወንጌል ምዕራፍ 1 ከቁጥር 26 እስከ 35 ያለውን ሀሳብን አነሳለሁኝ። መልአኩ ገብርኤል ማርያምን ጎበኛት እና አነጋገራትም እና እንዲህ ማለት፣ በመንፈስ ቅዱስ ኃይል ወንድ ልጅን ትጸንሻለሽ፣ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ካላት በኋላ ዋና ዋና የሆኑትን ነገሮችን አነሳለሁኝ። አንደኛ ታላቅ ይሆናል፣ ሁለተኛ የልዑል ልጅ ይባላል፣ ሶስተኛ ጌታ አምላክ የአባቱን የዳዊትን ዙፋን ይሰጠዋል፣ አራተኛ በያዕቆብ መንግስት ቤት ላይ ለዘላለም ይነግሳል፣ አምስተኛ ለመንግስቱ ፍጻሜ የለውም፣ ስድስተኛ የእግዚአብሔር ልጅ ይባላል። እና ይህንን ሁሉ ነው እንግዲህ መልአኩ ያላት። እንደገና ደግሞ ያው በመንፈስ ቅዱስ አማካኝነት እንደምትጸንስ እና ከሌሎች ሴቶች ትለያለች፣ በወንድ ፍቃድ እንዳልሆነ ነገር ግን ያው
በመንፈስ ቅዱስ አማካኝነት እንደሆነ ነው እና ይህም በራሱ ከአእምሮ በላይ ነው። ስለዚህ እነዚህ ሁሉ ነገሮች አንድ ላይ ሲሆኑ እግዚአብሔር ለዘሮቿ ለአብርሃም የተናገረው ተስፋ ቃል ትዛላት ማለት ነው። ሌላው ደግሞ የእግዚአብሔር መልአክ ለማርያም የነገራትን ነገሮችን ሊያጠናክር ይችላል ብዬ ያሰብኩት የእግዚአብሔር ቃል በማቴዎስ ወንጌል ምዕራፍ 1 ላይ አለ። የማርያም እጮኛ የነበረው ዮሴፍን የእግዚአብሔር መልአክ በህልም ተገልጦለት እንዲህም አለው፣ ማርያም የጸነሰችው በመንፈስ ቅዱስ ነውና ወደ ቤት ለመውሰድ አትፍራ ካለው በኋላ እሷም ወንድ ልጅ ትወልዳለች፣ ስሙንም ኢየሱስ ትለዋለች፣ እሱም ህዝቡን ከኃጢአታቸው ያድናቸዋል። ስለዚህ ኢየሱስ ህዝቡን ሁሉ ከኃጢአታቸው ያድናቸዋል። እስራኤላውያን ማለትም የጽዮን ህዝብ ታሪካቸውን በጣም ያውቃሉ። ደግሞም እግዚአብሔር የሰጣቸውን የተስፋ ቃል ይሆናል ብሎ ይጠባበቃሉ። በአብርሃም እና በማርያም መካከል የዘመን ልዩነት፣ የጊዜ ርቀት አለ። ከአብርሃም እስከ ንጉሱ ዳዊት 14 ትውልድ፣ ከንጉሱ ዳዊት እስከ ማርያም በጣም ብዙ ትውልድ አልፈዋል። ሆኖም ማርያም እግዚአብሔር ለቀደሙት አባቶች ስለገባላቸው ቃል ኪዳን ታውቅ ነበር። በአዲስ ኪዳን እግዚአብሔር ከጽዮን ህዝብ ጋር ወይንም ከእስራኤል ቤት ጋር የገባው ቃል ኪዳን በዕብራውያን መጽሐፍ ምዕራፍ 8 ላይ አለ። አንደኛ፣ ማንም ሰው ጎረቤቱን ወይንም ወንድሙን ጌታ እወቅ ብሎ አያስተምርም፣ ምክንያቱም ከታላቅ እስከ ታናሽ ድረስ እግዚአብሔርን እንደሚያውቁ። ሁለተኛ፣ እግዚአብሔር ሕጉን በአእምሯቸው እንደሚያኖር። ሶስተኛ፣ በደላቸውን ይቅር እንደሚልና ኃጢአታቸውን ከእንግዲህ እንደማያስብ። አራተኛ፣ እግዚአብሔር አምላካቸው እንደሚሆንና እነሱም ሕዝቡ እንደሚሆኑ። በአጠቃላይ ስለ አዲስ ኪዳን ስናስብ እግዚአብሔር በአሮጌ ኪዳን የነበረውን ቃል ኪዳን በልጁ በኢየሱስ ክርስቶስ በኩል አጸናው። ስለዚህ አዲስ ኪዳን የምህረት ዘመን ነው። በአሮጌው እና በአዲሱ ኪዳን መካከል ያለውን ልዩነትን ስለ ክዳን ነው የምናገረው። በመጽሐፍ ቅዱስ ላይም እንደዚህ ተብሎ ስለተጻፈ፣ እንግዲህ በድሮ ጊዜ በኦሪት ዘመን ሰዎች ኃጢአታቸው ይቅር የሚባልላቸው ከብቶችን፣ የፍየሎችን፣ ኮርማዎችን መስዋዕት በማድረግ ነበር እና የደም መርጨት ስርዓት ነበር። ይህንንም ስርዓት ማድረግ የሚችሉት ሌዋውያን ወይንም ከሌዊ ነገድ የሆነ ካህን ነው። አሮን የእግዚአብሔር ቤተ መቅደስ ገብቶ እንዳደረገ ማለት ነው። በአዲስ ኪዳን ደግሞ አንድ አዲስ የሆነ ነገር ሆኗል። በመጽሐፍ ቅዱስ ዕብራውያን ምዕራፍ 8 ላይ ስለዚህ ነገር ግልጽ በሆነ መልክ አስቀምጦታል። ድሮ የነበረው ኪዳን አስተማማኝ አልነበረም። አስተማማኝ ስላልነበረ ነው እግዚአብሔር ሌላ ነገር ማድረግ የወደደው። ጌታ ኢየሱስ ክርስቶስ ወደዚች ምድር መጥቶ ራሱን መስዋዕት እንዲያደርግ የተፈለገበት ያ የድሮ ስርዓት አስተማማኝ ስላልነበረ ነው። እግዚአብሔር በዛ አልተደሰተም ነበር። ያ የድሮ ስርዓት ዕብራውያን ምዕራፍ 8 ላይ የእግዚአብሔር ቃል እንደሚናገር በሰማይ ባለችው መቅደስ ጥላና ምሳሌ ነበሩ እንጂ አስተማማኝ አልነበሩም ይላል። ስለዚህ ጌታ ኢየሱስ ክርስቶስ የአዲሱ ኪዳን መካከለኛው እንደሆነ ነው እና ኪዳኑም ደግሞ እሱ እንደሆነ ነው። አዲሱ ኪዳን አስተማማኝ ነው፣ ከአሮጌው ኪዳን እጅግ ይበልጣል። ምክንያቱም ጌታ ኢየሱስ ክርስቶስ ምንም ኃጢአት ሳይኖርበት ነው
ስለ ሰዎች ኃጢአት ራሱን መስዋዕት ያደረገው። ስለዚህ በመስቀል ላይ በተቀጠቀጠው በኢየሱስ በስጋ በኩል ቅድስተ ቅዱሳን ተከፈተች። በመስቀል ላይ በፈሰሰው በደሙ በኩል ደግሞ ኃጢአት ይቅር ተባለ ማለት ነው። የኢየሱስ ደምና ስጋው ክቡር ነው። ክቡር ነው ከኮርማዎችና ከከብቶች ደም ይበልጣል። ዛሬም ይሰራል። ዛሬም የእግዚአብሔር ክብር የእግዚአብሔር ኃይል በዚህ ነገር ላይ አለ። እግዚአብሔር ስለዚህ ነገር የተባረከና የተመሰገነ ይሁን። በአዲስ ኪዳን ጌታ ኢየሱስ ክርስቶስ ራሱ ነው የአዲስ ኪዳን መካከለኛ የሆነው። ከእግዚአብሔር ቃል አነባለሁ። ዕብራውያን ምዕራፍ 9 ቁጥር 11 ክርስቶስ አሁን ስላሉት መልካም ነገሮች ሊቀ ካህናት ሆኖ በመጣ ጊዜ በሰው እጅ ወዳልተሰራችው ከዚህ ፍጥረት ወዳልሆነችው ታላቅና ፍጹም ድንኳን ገባ። የገባውም የፍየሎችንና የጥጃዎችን ደም ይዞ አይደለም፣ ነገር ግን የዘላለም ቤዝነት ሊያስገኝ የራሱን ደም ይዞ ወደ ቅድስተ ቅዱሳን ለአንድና ለመጨረሻ ጊዜ ገባ። ቁጥር 15 ላይ ስለዚህ የተጠሩት ተስፋ የተሰጠውን የዘላለም ርስት እንዲቀበሉ ክርስቶስ የአዲስ ኪዳን መካከለኛ ነው። በመጀመሪያው ኪዳን ስር በነበሩት ጊዜ ከሰሩት ኃጢአት ነፃ ለማውጣት ቤዛ ሆኖ መጥቷልና ይላልና እግዚአብሔር ይመስገን።